አምላክ አሚን እንደምን አደራችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ለእግዚአብሔር ቸርነት የትምህርታችን ርዕስ ከነናዊቱ ሴት የሚል ነው የማቴዎስ ወንጌል ምዕራፍ 15 ቁጥር 21 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ እነሆም ከነናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች እርሱ ግን አንዳች አልመለሰላትም ደቀ መዛሙርቱም ቀርበው በኋላችን ትጮኋለችና አሰናብታት እያሉ ለመኑት እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ እርሷ ግን መታ ጌታ ሆይ እርዳኝ እያለች ሰገደችለት እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣላ ይገባም አለ እርሷም አዎን ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማየድ የወደቀውን ፍርፋሪ ይበላሉ አለች በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው እንደ ወደድ ይሁንልሽ አላት ልጇም ከዚያይ ሰዓት ጀምሮ ዳነች ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ለአንዱ ጸጋህን ለአንዱ ሀይልህን ለአንዱ መጽናናትን ለአንዱ የመንፈስ ልዕልናን ለአንዱ ፈውስን ለአንዱ ነጻነትን የምታድል ለሁሉ እንደሚፈልግህ መጠን የምትገለጥ የጥያቄዎች ሁሉ ሙሉ መልስ የሆንክ እግዚአብሔር እናመሰግንሃለን ተራራው ባንተ ፊት ጋሬጣ ሸለቆውን በፊትህ ፈተና አይደለምና ሁሉ በፊትህ ደልዳላ ሜዳ ስለሆነ በእውነት እናመሰግንሃለን አለን ጎዶሎ ሰዓቶችን ሁሉ ልታሳልፍ ልታሻግር አቅምም ፈቃድም ያለ የእስራኤል ቅዱስ የነፍሳችን ብሩኮይ እናመሰግንሃለን እንደ ቸርነትህ ይህንን ጊዜ ስለሰጠህን በፊትህ ለመቆም ጸጋህን ለመናፈቅ በመዳፎችህ ለመባረክ ከእጅህ በረከት ለመጥገብ ስላበቅሃን እናመሰግንሃለን በማደሪያ የተቀደስከው ቅዱሳን መላይክት እየወደዱህ የሚያመልኩ እግዚአብሔር ለሚካኤል ለገብርኤል ለሰራዊተ መላይክት ሁሉ ጉዳያቸው ስራቸው ምግባቸው አንተ የሆንክ እግዚአብሔር በእውነት እናመሰግንሃለን የተወደድ አምላክ እግዚአብሔር ሆይ በሚመጣው ዓለም ደግሞ በተስፋ አስገዝተ ልትሰበስበን ስለፈቀድህ እናመሰግንሃለን ቤታ ሆይ በሰጠህን ዘመን ሁሉ ደግሞ የቅዱሳን መላይክትህ ጥበቃ የመንፈስህ አብሮነት የኃይልህ ማቆም የቃልህም ማጽናናት የእረኞችም ደግሞ መምራት ከእኛ ጋር እንዲሆን እንጠይቃለን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረቱ በመካከላችን ትሁንልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል ከእሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ ከነናዊቷ ሴት የሚል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በዚህ ምድር ላይ ሲመላለስ ብዙ ቋጠሮችን ፈቷል ጌታችን ኢየሱስ ክርስቶስ አለሙን በሙሉ አድራሻ አድርጎ ከሰማይ ሰማያት ወርዶ ቅድስት ድንግል ማርያም ተወልዶ በምድረ እስራኤል እየተመላለሰ እውነትን አስተምሯል ጌታችን ኢየሱስ ክርስቶስ በተአምራቱ ከስጋ ቋጠሮ ነፃ ያወጣቸው በትምህርቱ ከድንቁርና የፈታቸው ብዙ ወገኖች አሉ ለድንቁርና ትምህርት ነው የሚያስፈልገው። ለስጋ በሽታ ደግሞ ተአምራት ነው የሚያስፈልገው ስለዚህም የስጋ ጥያቄን በተአምራት የነፍስ ጥያቄን ደግሞ በትምህርት እየመለሰ በመጨረሻ ቤዛ ሁሉ አለም ሁኖ በመስቀል ላይ ሙቶ አለምን ሁሉ ገንዘቡ አድርጓል በኃይሉና በጥበቡ የፈጠረውን አለም በሞቱና በፍቅሩ እንደገና ታድጎታል ስለዚህ መስቀሉን ስንመለከት ይህ ዓለም ሁለተኛ የተፈጠረበት ምስጢር ነው ከነናዊቷ ሴት ክርስቶስ አድራሻ አድርጎ ወደ እነርሱ ከገሰገሰባቸው ሰዎች አንዷ ናት ሳምራዊቷን ሴት አድራሻ አድርጎ ወደ ሰማሪያ ወደ ሴኬም ወደ ሲካር ከተማ እንደሄደ ሁሉ ከነናዊቷን ሴት አድራሻ አድርጎ ወደ ፊንቄ ወደ ምድር አህዛብ ሂዷል ጌታችን ኢየሱስ ክርስቶስ በገባበት ከተማ ሁሉ ለውጣለ ምክንያቱም እርሱ ተራ ጉዞ የሚያደርግ አገር ጎብኝም አይደለም እርሱ በሄደበት ስፍራ ሁሉ መፍትሄ ሰጪ ነው እኛ የእርሱ እንደ ራሴዎች በመሆናችን እኛ የእርሱ ወኪሎች እንደ መሆናችን አንዲት ከተማ ላይ ራሳችንን ስናገኘው ለአንድ ድሃ ቀለውን ሰፍረን ልንወጣ ይገባናል የእግዚአብሔር ሰው እዛ ስፍራ ላይ መርገጡ የሚታወቀው ክፉን ሲበቀል ነው ረሃብን ሲበቀል ነው ሐዘንን ሲበቀል ነው ሞትን ሲበቀል ነው ጌታችን ኢየሱስ ክርስቶስ በደረሰበት ስፍራ ሁሉ ለውጥ ይታይ ነበረ እንደ ሰው ሳይሆን በዚህ ምድር ላይ እንደ አማኝ መኖር አለብን እንደ አማኝ ስንኖር የክርስቶስን ተግባር በህይወታችን ላይ እንደግመዋለ ቃላችን የሚያጽናናቸው ብዙ ሰባሮች አሉ እርዳታችን የሚያነሳቸው ብዙ ድሆች አሉ ማንንም ሰው እስከ እድሜ ልኩል እንደግፈው አንችልም እድሜ ነው የምንጨምርለት ሰዓት ነው የምንገዛለት ለአንድ ሰው ቁርሱን ስንሰጠው ስድስት ሰዓት ገዛንለት ማለት ነው እስከ ምሳው ድረስ እንዲኖር አገዝ ነው ማለት ነው ሰዎች በኛ በጎነት እግዚአብሔርን ሲያመሰግኑ በረከት እናገኛለን በረከት የሚገኘው ራስን በመንከባከብ በረከት የሚገኘው ራስን ሲመለከቱ በመዋል አይደለም በኛ ነገር እግዚአብሔር ሲመሰገን ያን ጊዜ በረከት እናገኛለን እግዚአብሔር ሊመሰገንበት በተሰጠን ነገር እግዚአብሔር ሊመለክበት በተሰጠን ነገር እግዚአብሔር የሚመረርበት ሰዎች እግዚአብሔርን የሚያማርሩበት ከሆነ እንጠየቃለን ከነናዊቷ ሴት እደጇ ድረስ መጣላት ከነናዊቷ ሴት የዘመናት ቋጠሯ የሚፈታበት ቀን ደረሰ እግዚአብሔር ለእያንዳንዱ ሰው የመደበው ቀን አለ የሁሉ ቀን አንድ አይደለም ሁሉ ሰው በአንድ ቀን ቢያገባ ማን የማንን ደስታ ይካፈላል ስለዚህ ሀዘናችንም ደስታችንም በየተራ ነው ተደሳችም አጽናኝም እንዳይጠፋ ለከነናዊቷ ሴት ይሄ ቀኗ ነበረ ይቺ ሴት ልጇን የምታስታመም ሴት ነች ይቺ ሴት ብቻዋን ልጇን አሳደገች አሁን ደግሞ ብቻዋን ልጇን የምታስታመም ሴት ናት የልጇ በሽታ አልጋ የሚችለው በሽታ አልነበረም አልጋ የሚችለውን በሽታ ጸጋ ነው ልጇ እጅና እግሯ ታስሮ የምትጠበቅ ነበረች ለዛ ዘመን ሴት ልጅ እንኳን ታማሚ ሁና እንኳን አይምሯን ከስራ ጤንነቷና ንጽህናዋ ክብሯን መጠበቁ ዋጋ የሚሰጠው አልነበረም እቺ ከነናዊት ሴት ቤቷ ጨልሞ ነበረ ተስፋ የምታደርጋት ልጇ ተጧሪ ሁኖ አባት ነበረ ታስታምመኛለች የምትለው ልጇ ታማሚ ሁኖ አባት ነበረ አለም እንደጠበቅ ነው አይደለም ህይወት ምስጢር ነው የምንለው ከምንጠብቀው ውጭ ስለሚገጥመን ነው ብዙ ወላጆች ልጄ ቀባሬ ይላሉ እነርሱ ቆመው ልጁ ይሞታል ዓለም እንደጠበቅ ነው አይደለም ይችን አለም እያንዳንዱን ቀን እንግዳ የሚያደርገው ከጠበቅነው ውጭ ስለሚሆን ነው ያለው ላይ ቀር ሀሳብ አደቀቀው ጎኔ ንብላለች ያለው ላይ ቀር እንታክታለን ያለው ላይ ቀር እንፈራለን ያለው ላይ ቀር እናመጣለን ያለው ላይ ቀር እንቅልፍ እናጣለን ያለው ላይ ቀር በየጎዳናው እያወራን እንሄዳለን ባልነው ላይ ካላለበት በፊርማችን ላይ ካልደረበበት ምንም የሚሆን ነገር የለም ባለመሆን ውስጥ የምንደሰተው ፈቃድ እግዚአብሔርን ስናምን ብቻ ነው ክስረት ሊያስደስት አይችልም እምነት ግን በክስረቱ ውስጥ ደስታ አለው ያንን ደስታ የሚያመጣው በፈቃድ እግዚአብሔር ማመን ነው ራሴን ጠርቼ ወደዚህ ዓለም አላመጣሁትም ራሴንም ጠርቼ አልወስደውም የህይወቴ የመግቢያና መውጫ በእግዚአብሔር ፈቃድ ውስጥ ነው ያለው እንዳለኝ የሆናለው ስንል ያን ጊዜ ህይወታችን ሐሴትን ይሞላል ከነናዊቷ ሴት አሳዳጊ ብቻ አልነበረችም ማሳደግ በራሱ ህመም እንዳለው ያሳደገ ብቻ ነው የሚያውቀው ሰው ሲያሳድግ ለልጁ ስጋ ብቻ አይደለም ለነፍሱም ይጨነቃል ለነፍሱ ብቻ አይደለም ለመንፈሱም ይጨነቃል ምን አበላዋለሁ ይላል የታስተምረዋለሁ ይላል ይሄ ነብስ ጉዳይ ነው ምን አበላዋለሁ ይሄ ስጋ ነው ምን የታስተምረዋለው የነፍስ ነው ምን አይነት ምግባር ይዝ ይሆን ማለት ደግሞ የመንፈስ ነው የልጆች እንኳን ሞታቸው ከባድ እንቅልፋቸውም ያባንናል እንኳን በሽታቸው ጤንነታቸውም ያስፈራል ብዙ ደፋር ሰው ፈሪ የሚሆነው ሲወልድ ነው ከተቋም ተቋም ሲቀይር የሚኖረው ያንዶር ወር ዙን ሳይበላ ሁለተኛ ማስታወቂያ የሚፈልገው ሰውዬ ተረጋግቶ የሚቀመጠው ሲወልድ ነው ልጅ ወደ ቅዱስ ፍርሃት ያመጣል አዩኝ ገላመጡኝ ብሎ የሚደባደበው ለመገላገል እንኳ የሚፈራው ሲወልድ ነው ያየው ጨርቅ ሁሉ ለእኔ ይሁን የሚለው ያየውን ጌጥ ሁሉ ደርድሮ መሄድ የሚፈልገው ራሱን ጣል አርጎ ለልጄ የሚለው ሲወልድ ነው እግዚአብሔር የሰውን ሞልቃቃነትና ራስ ወዳድነት አጉል ድፍረት የሚያስጥለው በመውለድ ነው በዛ ውስጥ እግዚአብሔር ሴትንናት ወንድን ደግሞ አባት ያደርጋል ከነናዊቷ ሴት ወደ ቤቷ ስትገባ በቤቷም ስትውል ብርሃን እንደማይታያት ሁላችን እንገምታለን ይህ በሽታ ጥበበኞች የሚደርሱበት አይደለም የምድር ጠቢባን ከተሳካላቸው ስጋን ነው የሚያክሙት መንፈሳዊ ችግርን መቅረፍ አይችሉም የዚች ልጅ በሽታ በርኩስ መንፈስ መያዝ ነው ስለዚህ ይችል ልጅ የሚችላት ሰንሰለት ብቻ ነው ከኔ በኋላ የመጣ ልጄ ከኔ ቀድሞ ሊሄድ ሲግደረደር በራሱ ያስጨንቃል የልጅ ህመም የሚያስፈራው አንዱ በዚህ ነው ልጁ የመጣው ከኛ በኋላ ከኛ በፊት ልቅደም እያለ ሲቻኮል ልብ ያስደነግጣል ጠብቁልኝ የማትባል በሽተኛ ነበረች ይቺ ልጅ እንኳን በርኩስ መንፈስ የተያዘን በሽተኛ አይደለም ኃይለኛ ልጅን እንኳ ለጎረቤት ለዘመድ አደራ ማለት ከባድ ነው ለአደራ የማትመች መምተኛ ነበረች ባጭር ቋንቋ እናቲቱ ከልጇ ጋር ተሰፍታ ነበረ እናቲቱ እግዚአብሔር ይማርሽ ማትባል በሽተኛ ነበረች ለዚህ ነው ጌታችን ኢየሱስ ክርስቶስን ባገኘችው ጊዜ ማረኝ ነ ያለችው ማርልኝ አላለችም ከልጄ ይልቅ የታመምኩ እኔ ማረኝ ከታማሚ ያስታማሚ በሽታው ይበረታል ታማሚው ከበሽታው ጋራ ጽናአቱም አብሮ ይሰጠዋል የአስታማሚ ቅዠቱ ግን ብዙ ነው አስታማሚ በቀን የሚቃዥ እየተራመደ የሚቃዥ ነው በግምት የሚደክም ነው ይቺ ሴት የደከማት ሴት ነበረች ከዚህ ድካም ውስጥ እንዲህ አይነት ጩኸት እንዴ ሊወጣ ቻለ እኛ ደክሙን አይደለም ሊደክመኝ ነው ብለን ጸሎት እናቆማለን ይቺ ሴት በስጋ ብቻ አይደለም በነፍሷ የዛለች የመከራ ቀንበር ያጎበጣት ሴት ነበረች የመጨረሻ ኃይሏን ግን መድሃኒ ዓለምን ስታገኝ ተወጣችው ቢጮሁበት መልስ ወደሚሰጠው ጌታ ደረሰች ጅማሪያችን ምንም ይሁን ፍጻሜያችን ክርስቶስ ጋር ከሆነ ድል ነው እርሱ ሰንካላውን ጅማሬ ይክሳል። ብላሹን ጅማሪ ይክሳል። እንደ መድሃኒ ዓለም ታሪክ አዳሽ የለም በሰፈራችን ድሮ ነበሩ አለ ፍራሽ አዳሽ አልጋ አዳሽ እያሉ የሚያልፉ ታሪክ አዳሽ እያሉ የሚያልፉ ቢኖሩስ ግቡም ይላቸው ማን ነው ያልሰራ ነውን ያህል የመድሃኒ አለም ምህረት በኃጢአታችን ላይ ድል ይሰጠናል ሰው ንሳ ሲገባ ከመበደሉ በፊት ወደ ነበረው ንጽህና ብቻ የሚመለስ ይመስለዋል አይደለም ወደ ክብረትም ነው የሚመለሰው ንስሐ መግባት መንጻት ብቻ አይደለም መክበርም ነው ከበደል ነው በላይ የሚክስ አምላክ ነው እኛ በድለን እርሱ የሚክስ አምላክ ነው ከነናዊቷ ሴት በአደባባይ ያወጣት ምንድን ነው ካልን የልጅ ጭንቀት ነው የልጅ መከራ ነው በእውነት በዚህ ዘመን በመውለዱ ከሚደሰት የሚጨነቀው ብዙ ነው ምክንያቱም ልጆች የኛ ከመሆናቸው ይልቅ የራስ ወዳድነታቸው የዘመኑ ብልሃት የክፋቱ የሆኑ ነው ያሉት በሌላ ዓለም ላይ ልጆች ከወላጆቻቸው ይልቅ የፖሊስ ናቸው ወላጅ ሲቆጣው ፖሊስ የሚጠራ ልጅ የተፈጠረበት ዘመን ነው ከነናዊቷ ሴት በልጅ የተጨነቀች ነበረች መድህን ያለም ግን መልስ ሰጣት እርሱ የኛን ችግር ብቻ አይደለም የልጆቻችንን የወዳጆቻችንን ችግርም ይፈታል ይቺ ልጅ የታደለች ነበረች የምትጸልላት እናት ነበረቻት አደባባይ ቁማ የልጄን ጉዳይ መልስ ካልሰጠኝ አልመለስም የምትል ቆራጥ ጸረውተኛ እናት ነበረቻት የአደባባይ ድላችሁ በጓዳ የሚጸልዩላችሁ የእናታችሁ ጸሎት ውጤት ነው የእናቶቻችሁ ጸሎት ውጤት ነው ከሚታዩ ሰዎች ጀርባ የማይታዩ ጸሎተኞች አሉ ንጉሱም ወጥቶ የሚገባው የሚጸልይለት ስላለ ነው ከኋላ በእውነት የምታለቅስለት እናት በእውነት የሚያለቅሱለት ወዳጆች ስላሉ ነው የሚታየው ስጋችን በማይታየው አጥንታችን ጸንቶ እንደቆመ ምሰሶ የሆነን የብዙዎች ጸሎት ነው ባጭር ቋንቋ የብዙ ወዳጆቻችን የጸሎት እዳለብን በምድር ላይ የሚጸልይለት ሰው ያገኘ የታደለ ነው ጸልዩልኝ ማለት ትልቅ ዋጋ ነው ሰውየው ቢዘናጋ እንኳ የሚጸለይበት አምላክ መልስ ይሰጣል ምክንያቱም አንዱ ስለ አንዱ ይጸልይ ብሎ ያዘዘሱ ነው ሐዋርያው የተሰሎንቄ ሰዎችን እንጸልላችኋለን አለ ይህ ነገር መታወጅ አለበት እንዴ አዎ ሰዎች እንደሚጸለይላቸው በማወቅ ያለውን ደስታ መካፈል አለባቸው ሲዘጋ ደግሞ ለእኛም ጸል አለ ምክንያቱም ህይወት ነው እኔ ለአንተ አንተ ለእኔ ነው ኢየሱስም ከዚያ ወቶ ወደ ጢሮስና ወደ ሲዶና ሀገር ሄደ ይላል ምድር እስራኤልን የእስራኤልን ምድር ለቆ ለመሄድ ያስገደደው ምንድን ነው የአማኞች የአይሁዳውያን ደንዳናነት ነው ጢሮስ ሲዶና ወይም ዝቅ ብለን እንደምናነበው ፊንቄ የምንላቸው ምድረ አህዛብ ናቸው በእስራኤል ሰሜናዊ ምዕራብ አቅጣጫ የሚገኙ ዛሬ ሊባኖስ ብለን የምንጠራው አካባቢ ነው ጌታችን ኢየሱስ ክርስቶስን ከሀገር ምን አሰደደው ለምን ሄደ አንደኛ ስለ ምግብ እርኩስነት የተነሳውን ጥያቄ ሊያረጋግጥ ወደ ምድር አህዛብ ሄደ ይሄ ይበላል ይሄ አይበላም እያሉ ጥያቄ አንስተው ነበረ የጌታችን መልሱም ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረግስም አላቸው ምግብ እግዚአብሔር ከፈጠረው ፍጥረት አንዱ ነው እግዚአብሔር የፈጠረው ሁሉ መልካም እንደሆነ ተጽፏል ምግብን እርኩስ ያሰኘው አንዳንድ ምግቦችን እርኩስ ያሰኘው ምንድን ነው ካልን እስራኤልን ከሕዛብ ለመለየት ተብሎ የተገነባ ግንብ ነው ግንቡ ሲፈርስ ሰዎቹ ሲታረቁ የክሱ ደብዳቤ በግድ ይቀደዳል ምግብ የባህል ጉዳይ እንጂ ሃይማኖት ጉዳይ አይደለም በሀዲስ ኪዳን ጌታችን ኢየሱስ ክርስቶስ ለዚህ ጥያቄ መልስ ከሰጠ በኋላ እንዲለያዩ በምግብ ግንብነት እንዲራራቁ ወደ ታዘዙት ወደ አህዛብ ምድር ሄደ በሌላ ምድር ላይ ይህር ውል ያደርጉና መሪዎች እንደገና ወደ ተጣሉት ሀገርና ከተማ ደግሞ ይሄዳሉ ያን ጊዜ ህርቁ ምን እያለ ነው ማለት ነው መሬት ላይ እየወረደ ነው ማለት ነው ትእዛዙን የሰጠው እሱ ይህን ከተናገረ በኋላ ወደ ምድር አህዛብ ሄደ ሰው በጠባዩ እንጂ በዘሩ የሚለካበት ዘበን አበቃ ሁሉም ጋር እና ቅዱስ አለ እገሌ ዘር ክፉ ነው እገሌ ደግ ነው አትበሉ ደግነት የጎሳ ጠባይ ሳይሆን ክፋትም የዘር ጠባይ ሳይሆን የአዳማዊነት ጠባይ ነው ኤልያስን ያሳደደች ኤልዛቤልና ኤልያስን የተቀበለች ያቺ መበለት ተመሳሳይ ሀገር ላይ ነበሩ ናቸው ሁሉጋ ጋር ደግ አለ ሁሉ ጋር ጌታችን ኢየሱስ ክርስቶስ ለምንድነው ወደ ምድር አህዛብ ሄደው ደቀ መዛሙርቱን ሊያስተምር ነው የእርሱ የትምህርት ዳርቻው ምድረ እስራኤል ነው ምድረ እስራኤልን ራሱ ያስተምራል ለምን ምድረ እስራኤልን ራሱ የሚያስተምረው ለምንድን ነው ስንል እለኛ ስለሆኑ እለህኛ ልጅን ራሱ ወላጅ እንደሚይዘው ገራሙን ደግሞ ለሌሎች ሰዎች እንደሚያስይዘው እለኞቹን ራሱ ማስተማር ነበረበት ደቀ ግን ዳርቻቸው የምድር ጥግ ነው ስለዚህ አህዛብን ስለማገልገል በአህዛብ ምድር ላይ ወንጌልን ስለመስበክ ራሱ ሊያለማምዳቸው ሊያሳያቸው የልባቸውን ዳርቻ ሊያሰፋላቸው ወደ ምድር አህዛብ ወሰዳቸው ዳርቻዎቻችን የሰፉ አይመስልም አይደለም ወገኖቼ የሰፉ አይመስልም አንዳንድ ሰው ከ ኪሎ ሜትር በኋላ አለምም ያለም አይመስለው ይኖራል የእያንዳንዳችን አለም በጣም ጠባብ ጠባብ ነች አለም ሰፊ ነው እግዚአብሔር የፈጠረው ሁሉ እህት ወንድም ነው እንዴት ሰው በአራትና በአምስት ሰው ይወሰናል እህት የወንድም እያለ ስምንት ቢሊዮን ቤተሰብ እያለው ማነስ ሊሰለቻችሁ ይገባል ወገኖቼ እግዚአብሔር የሚገዛበት ግዛት በሙሉ የእናንተ ሀገር ነው ምክንያቱም የአባቴ ሀብቴኒ ስለሆነ ሁሉ ዘመዳችሁ ነው አለመተዋወቅ አለመግባባት ነው ደቡብ አሜሪካውም ሰሜን አሜሪካውም አውሮፓውም እስያውም አፍሪካውም ሁሉ ወገናችን ነው አንድ እጅ ነው ያበጀል የአንድ አባት ልጆችን ማጭ የሚያደርጋቸው መተዋወቅ አይደለም ከአንድ ምንጭ መፍለቃቸው ነው ባንተዋወቅም ቤተሰብነት ቤተ ኢትዮጵያ ላይ ግን ዓለም ጠበበ ዓለም በ30 ኪሎ ሜትር ጠበበች ዓለም በ50 ኪሎ ሜትር ጠበበች ማነስ ሊበቃን ይገባል የደቀ መዛሙርቱን ልብ ላይ ያሰፋላቸው ሶስተኛ ሕይወቱን ሞቱን ከሚፈልጉ ለመሰወር ባደረገው ተአምራት ባስተማረው ትምህርት ሊገርሉ ተነሱ እኛ በእውነት የተአምራት ጸጋዎች ቢኖሩን ብዙ ሰዎችን ብንፈውስ ብዙ ሰው የሚከተልም ይመስልን አይደለም የወንጌል ስራው አሁን በእናንተ ዘመን አነጋገር የተሳለጠ ነው የሚሆነው ብለን ነው የምናስበው የጌታችን የኢየሱስ ክርስቶስን ሞት ያፋጠነው ያለ አዛር ከሞት መነሳት ነው አምራት እየበዛ ሲመጣ ይሄ ነገር ወዴት ነው ይላል መንግስት ይጠናን የሚለው ያኛውም ወገን ይነሳል ቤተ ክህነቱም ይነሳል ቤተ መንግስቱም እድሜ ያጥራል ጌታ ብዙ ተአምራት በማድረጉ ጠላት እየተፋፋ መመጣ ስለዚህ ለመሰወር ወዴት ሄደ ወደ ምድር አህዛብ ሄደ የምታስጠጋው እስራኤል አሳዳጅ ሆነች እምታሳርፈዋ የምትገፋ ሆነች ደግነት ከሚጠበቀው ቀርቶ ከማይጠበቀው ሲገኝ የእግዚአብሔር ስራ ነው እግዚአብሔር ስራ ነው ካህን ያስራበውን ከሀዲስ ይቀልበው ካያችሁ የእግዚአብሔር ስራ ነው እግዚአብሔር ስራ ነው ጥግነት ከማይጠበቅበት ነው የሚገኘው ከምጠብቁት ካገኛችሁማ እድሜ ለገሌ ብላችሁ የእግዚአብሔርን ክብር ልሰርቁ ነው ምንነታችሁን የማያውቅ ለእናንተ ዘብ ይቆማል የእናንተ ሸክም ይሰማዋል እያችሁ እግዚአብሔር እማታውቁትም ሰው አለው ለበዓል ያልሰገዱ አንተ ማጣቃቸው 7000 ምርጦች አሉኝ አለኩ እግዚአብሔር እግዚአብሔር ዛሬም ሰው አለው ለሚያምን ሰው ሰው አለው እግዚአብሔር እግዚአብሔር ዛሬ ሰው ከሌለው ምድሪቱ ሙሉ በሙሉ የሰይጣንን ግዛት ሆናለች ማለት ነው ስለዚህ ማለፍ ነው ያለባት ምድሪቱ ሙሉ በሙሉ የሰይጣን ግዛት እንድትሆን የእግዚአብሔር ፈቃድ አይደለም እግዚአብሔር ይችን አለም የሚያሰነብታት ሰው ስላለ ነው ዛሬ የሚጸልይ ሰው አለ ዛሬ የተቀደሱ ሰዎች አሉ ዛሬ አቤት አቤት የሚሉ እግዚአብሔርን የሚያስጨንቁ ሰዎች አሉ በኃጢአታችን ልክ መአት ያልፈሰሰው የወዳጆችን ልብ ከምሰብር እነኝን ልለፋቸው ብሎ ነው ስለነማን እንደታለፍን የሚያውቀው እግዚአብሔር ብቻ ነው ያለፈው እግዚአብሔር ብቻ ነው የሚያውቀው እነሆም ከነናዊት ሴት ከዛ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ ልጄን ጋኔን ክፉኛ ይዟታል ብላጮች ጓዳዋን አደባባይ ገለበጠችው ከውስጥ የሚለበሰውን ከውጭ ገልብጣችሁ ብትለብሱት ብላችሁ ማሰብ ነው አያምርም አደለም የብዙ ሰው ቤት አያምርም የምንለብሰው ልብስ እንኳ ከውስጡ አያምርም እኮ የማያምረውን ወደ እኛ ነው የሚያምረውን ወደ ሰው ነው የምንኖረው ለሰው ስለሆነ እቺ ሴት ቤቷ አደባባይ ሆነ ችግሯ ምን ያህል እንደ ጽና ነው የሚያሳየው። አንዳንድ ሰዎች ወጥተው የኢትዮጵያ ህዝብ ይፍረደ እንግላሉ የኢትዮጵያ ህዝብ መቼም ይፍረደ አደባባይ ላይ ሰዎች እንደዚህ ከጮሁ ችግራቸውን ቤት አልቻለውም ማለት ነው አለም ሁሉ ቢሰማውም እንኳን የሚችለው የሚካፈለው አልመሰላቸውም ማለት ነው ችግር እንደ ተራራ ሰው ላይ ሲወድቅ እንደዚህ ነው የሚያሰኘው ይሉንታ ሁሉ ገደብ አለው ወገኖቼ ችግር ሲበዛ ይሉንታም ገደቡን ይጥሳል ጨዋ አስተዳደግም ገደቡን ይጥሳል ዝምተኛነትም ገደቡን ይጥሳል እችስ የታደለች ነች እሚሸፍናት ጋር ተራቆተች በነገርናቸው ምስጢር መልሰው ጋ መራቆት ሞኝነት ነው ይቺ ሴት የተናቀች ሴት ነበረች የምትኖርበት ይህ ፊንቄ የሚባለው አካባቢ አይሁዳውያንም ነበሩበት ከነናውያን ነበሩበት ግሪካውያን ነበሩበት የግሪክ ባህል በጣም የተስፋፋበት አካባቢ ነው ስለዚህ ይቺ ሴት በአይሁዳውያን መካከል አለች ብለን ካሰብን አንደኛ ሴትነቷ በራሱ የንቀት ትልቅ ርዕስ ነው እንኳን ከዛሬ ሁለት ሺህ ዓመት ወደኋላ ኋላ ተመልሳችሁ ትንሽ ወደ ገጠሩ ሄድ ብትሉ ሴቶች ብዙ አቅማቸው ያን ያህል አይደለም ክብራቸው ያን አይደለም ለብዙ ላልተማረ ወንድ ሴቶች የሚታሰቡት ልጅ የሚፈለፍሉ ማሽን ተደርገው ነው ክብሩ አነስተኛ ነው ምክንያቱም እግዚአብሔርን የማያቃ ይምሮ ስለያዘን ነው እግዚአብሔር የፈጠረውን ማክበር እግዚአብሔርን ማክበር ነው እንኳን በመልኩ በአራ የፈጠረውን ብቻ አይደለም እንስሳትንም ማክበር አለብን የእግዚአብሔርን የእጅ ስራ መንከባከብ በራሱ ቅድስና ነው ሴትነቷ አንዱ የንቀት ርዕስ ነበረ ይሄ ብቻ አይደለም ጋኔን የያዛት ልጅ መሸከሟ አንዱ የንቀት ርዕስ ነበረ አይሁዳውያን በጣም የተረገመ ሰው ነው እንዲሚገጥመው ብለው ያስባሉ ዛሬም በሽታን ከኃጢአት ጋር የሚያያይዙ ብዙ ሰዎች አሉ ስለዚህ እነኚህ ሰዎች ከአይሁዳውያን የተሻለ አስተሳሰብ የላቸውም ማለት ነው ይሄ ብቻ አይደለም ይህቺ ሴት ደግሞ አህዛባዊ ሴት ነች ከነናዊ ሴት ነች በዚህም የተናቀሽ ናት ስለዚህ ሴት የተደራረበ ንቀትን የተሸከመች ሴት ነች ወደ አደባባይ ግን የወጣችው የማይንቃት መሲ መምጣቱን አረጋግጣ ነው ሰዎች ምንም ይበሉን የሚጸናው ጌታ የሚለን ነው እሱ የሚለን ልጆቼ ወዳጆቼ ነው የሚለን ይቺ ሴት ጮኸች ማረኝ ብላ ጮኸች ልጄን ጋኔን ክፉኛ ይዟታል ብላ ጮኸች የእናቶች ጮኸት ከዛ ዘመን ጀምሮ እስከ ዛሬዋ ቀን ድረስ አላባራም የመጣው ስርዓት ሁሉ ለእናቶች ለቅሶ በዳሪ ነው የእናቶች እንባ ዛሬም አልቆምም ቤትኛውም ዓለም ላይ ያለ የሰው ልጅ ስቃይ በመጀመሪያ የሚሰብረው እናቶችን ነው ሲወልዱ መኖር ያቆሙ እናቶች ህይወቴ የሚሉት ልጃቸው ሲሰረዝ አለም ይጨልምባቸዋል እናቴ እኮ ለእኔ ልዩነች ብሎ ብሎ ፌስቡክ ላይ መጻፍ አይደለም ለእናቶች የሚጠቅመው ሰው መሆን ነው የሚጠቅመው ልጅ መሆን ነው የሚጠቅመው ዛሬ በእውነት አክተሩ በዛ እማየወድሻለሁ ብሎ ይለቃል እናቴቱ ይጠቀማሉ ይህን ነገር ሲኖር የሚቀነቅን እዛ ላይ ደግሞ እናቴ የማየ የሚል ምክንያቱም እንዲህ አይነት ሽንገላዎችን የምንማረው ከዲያብሎስ ነው ዲያብሎስ ሸንጋይ ነው ተግባር የለም ሰይጣን የእውቀትም የስሜትም ችግር የለበትም የመገዛት ችግር ነው ያለበት የእውነተኛነት ችግር ነው ያለበት እውነት የመናገር ችግር የለበትም አንተ ክርስቶስ ይሄው እግዚአብሔር ልጅ ነው ብሏል እውነት የተናገረው አይሁድ ያላሉት ያለው የመገዛት የእውነተኛነት የመገኘት ችግር ሽንገላ ማለት በአፍ የተናገሩትን ነገር መሆን አለመቻል የእናቶ ጩኸት እሱን ያራረዋል ያቺ የናይን መበለት አስታውሷት የልጇ ቃሬዛ የልጇ አስከሬን እየወጣ መድሃን ያለም ደረሰ ወገኖቼ ሞት ገደቡ ያልሆነው ጌታ ደረሰላት ሞትን ወደ ልደት መቀየር የሚችለው ጌታ ደረሰላት ልጇን እንደገና ሰጣት መበለት ነች ምን ማለት ነው እንደገና የመውለድ እንኳ ተስፋ የላትም ጨርሳለች የአንድ ልጅ ሞት ከባድ ነው አንድ ልጅ ይሰጠውና እሱንም የሚያከፋበታል አሉ አንድ እናት የአንድ ባለጌ ገጥሟቸው ያውቃል አንዱም ይሰጣል አንዱም ይከፋል አንዱም ሞተባት ጌታ ግን አስነሳላት የዳዊት ልጅ አለችው የዳዊት ልጅ ከሆነ ይቺ ሴት በዳዊት ልጅነቱ በኩል ምንም ድርሻ የላትም አህዛባዊት ነች ማረኛ ለጭ ጨመረችበት አያቸው ስለዚህ እሱ በስጋ የዳዊት ልጅ ነው በመለኮቱ ግን ይህን አለም ነው የተማሩትም እንዲህ የተከተሉትም እንዲህ አላሉ ጌታ ሆይ የዳዊት ልጅ ማረኝ ሶስት ነገር ነው የተናገረችው አለ ነ አለችው መሲህ ነ አለችው መሐሪ ነ አለችው ጌትነት በልጄ ላይ ለተንሰራፋው የሰይጣን ግዛት መቀጥቀጫው ነው መሲህነት የነፍስ ነፃነት ነው መሐሪነት የኔን ድካም የሚለውጥ ነው እኔን ከስር የሚፈታ ነው እኔም እንደ ሰው በሽተኛ ሊጠይቅ የሞተ ልቅበር ከልጅ ጋራ ካልሞተች ሟች ጋራ ታስሬን ያለውት ማረኝ መሐሪነ አንዳንድ ሰዎች ለቅሶም ባይደርሱ ሰርግም ባይመጡ ማንም አይቀየማቸው ምክንያቱም እቤታቸው ትልቅ ጉዳይ አለ የሚያጣጥር ያለየለት ጉዳይ አለ ለዚህ ምን አይነት ጸሎት ይሆን የሚጸለየው ማረኝ እሱ ከማረን የሚቀርብን ጸጋ የለም ማረኝ የሚል ጸሎት አባጠቅል ጸሎት ነው ጌታ ወደዚህ ወደ ምድር አህዛብ የመጣው በወገኖቹ በአይሁዳውያን ሲጠብቁት በኖሩ ተገፍቶ ነው ወገኖቹ የናቁት የገፉት ለእኔ ምን ይፈይዳል አላለችም ክርስቶስ በሰው አይለካም በሰው ድጋፍም በሰው ተቃውሞም አይለካም ካመነውም በላይ ነው መላይክት ከዘመሩለት በላይ ነው ልኩ አይደለም የልኩን ያህል ሊቃናትም ስልጣናትም ዛሬ ምስጋና አላቀረቡም የልኩን ያህል ምስጋናችን ራሱ እንክርዳድ አለበት ነቀፋ አለበት ነውር አለበት እሱ ግን አሟልተው ይቀበለዋል የሰናፍጭ ቅንጣታ ለምነት ቢኖራችሁ እሱንም መስፈር ምክንያቱም ብዙ ተራራዎች ዛሬ ማፍጠው ስላሉ ከነናውያን ታሪካዊ የሆኑ የእስራኤል ጠላቶች ናቸው የኢያሱን ጉዞ የገቱ ናቸው ኢያሱና ኢየሱስ የሚለው ስም ተመሳሳይ ትርጉም አዳኝ የሚል ትርጉም አለው ኢያሱን ያስቸገሩ የተዋጉ ከነናውያን ዛሬ ከነናዊቷ ሴት ወታ የክርስቶስን እንጌት እንደተመሰከረች የከነናውያንን ታሪክ ለወጠች ከነናዊቷ ሴት ብለን ስናስተምር ወገኖቿን የቀደሰች ስማቸውን የለወጠ ሴት ነች በአንድ ደግ አገር በደግ ይታያል በአንድ ክፉ አገር በክፉ ይታያል አንድ ሰው አለም ነው አለምም አንድ ሰው ነው ቅዱስ ማርቆስ በምዕራፍ 7 ቁጥር 24 ላይ ይህንን ታሪክ ይተርክልናል እንዲህ ይላል ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ ወደ ቤትም ገብቶ ማንም እንዳያውቅበት ወደደ ሊሰወርም አልተቻለውም ወዲያው ግን ታናሺቱ ልጇ ርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች ሴቲቱም ግሪክ ትውልዷም ሲሮፊኒቃዊት ነበረች ከልጇ ጋኔን ያወጣላት ዘንድ ለመነችው ማቴዎስ ምን አለ ከነናዊት አለ ማርቆስ ደግሞ ግሪክ እንደገና ፊንቄ አለ ምን ማለት ነው ፊንቄ የትውልድ ሀገሯ ነው ግሪክ ባህልና ቋንቋ ነው ከነናዊነት ግን ከኋላ የሚመዘዘው የዘር አረጓ ነው ከኋላ የሚመዘዝ ከነናዊት ዘር ያላት ባህልና ቋንቋዋ ግሪክ የሆነ ፊንቄ የተወለደች የትውልድ ቦታ ፊንቄ የሆነ ሊባኖስ አካባቢ የሆነ አንዲት ሴት በልጇ ህመም ምክንያት ወደ መድኃን መጣች እርሱ ግን አንዳች አልመለሰላትም የመድኃን ያለምን ልቡን ካወቃችሁት የእግዚአብሔርን ልቡን ካወቃችሁት ዝምታው ማያስጨነቃችሁም አንዳች አልመለሰላትም ደቀ መዛሙርቱም ቀርበው በኋላችን ትጮኋለችና አሰናብታት እያሉ ለመኑት በልመና ላይ ልመና ተደረበ እሷ ማረኝ ትላለች እሱ ደግሞ ባክን ይህንን ጩኸት አስቁምልን አደባባዩ ታወከ ጸሎት ጸሎት የሚሆነው ጩኸት ሲኖረው ነው ጩኸት ታውቃላችሁ ጩኸት ወጣ ተብሎ ደጅ ላይ ኡ ማለት ነው መንገደኛውም ይመጣል ጎረቤቱም ይመጣል የማያውቅም ይመጣል ምክንያቱም ለጩኸት መልስ መስጠት ሰብአዊነት ነው ጩኸት ከማወቅ ህግ በላይ ነው ከመተዋወቅ ህግ በላይ ነው ከውለታ ህግ በላይ ነው ለጩኸ ይደረሳል ደቀ መዛሙርቱ ባክን አሰናብታት አሉ ጩኸቷ አሳቋቸው ይሆን ወይስ ችግሯ አሳዝኗቸው ይሆን ጌታ እንደዚህ እስክትጮ ለምንዝም አለ ደቀ መዛሙርቱ ይህንን እስኪሉ ድረስ ጠበቀ በሷ ጩኸት ይህንን እስኪሉ ድረስ ከእስራኤላዊ ውጭ እግዚአብሔር ደህንነት ለማንም አይገባም ብለው ያስባሉ አይ ለአህዛብም ባክ ይገባታል ጮኋለች አሰናብትልን እስኪሉ ድረስ ምክንያቱም የነገ አገልግሎታቸው ነውና ዛሬ ምን ማለት አለባቸው መልመድ አለባቸው ነገ የሚያቅፉትን ህፃን በሌላ ሰው እቅፍ ውስጥ አይተው መልመድ አለባቸው ጌታ ያለማመዳል ብዙ ነገር ያለማምዳል ወገኖች ማጣትን ያለማምዳል፣ ብቸኝነትንም ያለማምዳል ብዙ ነገርን ማገልገልንም ያለማምዳል እሱ ሲያሸክመን አልችልም አይባልም አቅማችንን ከኛ በላይ ያውቀዋል ትችሉት አላችሁ ብሎ ያመጣውን ሁሉ በጸጋ መቀበል ይገባል ክብር ምስጋና ለርሱ ይሆን ይህቺ ሴት ተራ ጨዋ ያልነበረችው ካላገኘው አልመለስም ብለ ወጣች ነች እንደዚህ የሚጸልይ ካለ ዛሬ ማገር ይድናል እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ ከእስራኤል ቤት ለጠፉት በጎች በቀር ለካ እስራኤል ሆኖ ምን አለ የጠፋ አለ አልተላኩም አለ ከእስራኤል ቤት የጠፉ ካህናት ነበሩ እና አሮን የጠፉ ካህናት ነበሩ ህዝቡ ከሚቀየም ጣዖት እንጥረብ የሚሉ ነበሩ ጣዖት አቅልጠን እንስራ የሚሉ ነበሩ ዛሬም በእግዚአብሔር ስም ተሹመው የሰው ሎሌ የሆኑ አሉ የሰው ፊት እያየን የምናገለግል ከሆነ ከአሮንም እንሸለድልንም የመንደር እሳት አምጥተው ለእግዚአብሔር ያጠኑ የአሮን ልጆች ነበሩ እግዚአብሔር የቀጣቸው የመንደር እሳት ዛሬም የእግዚአብሔር ቤት ቀዘቀዘ ብለው የመንደር እሳት የሚያመጡ ይኖሩ ይሆናል ዘፈኑን ይዘው የሚገቡ ጭፈራውን ይዘው የሚገቡ ዘመናዊ ንግግሩን ይዘው የሚገቡ ዓለማዊነትን ይዘው የሚገቡ ቤተ ክርስቲያንን ከዘመኑ ጋር ለማላመድ ቤተ ክርስቲያን ግን ዘበናዊት አይደለችም ዘላለማዊት ናት ከእስራኤል ቤት የጠፉ ነገስታት ነበሩ እና ኦዚያን በቅጡ ሳያስተዳድሩ የእግዚአብሔርን ቤተ መቅደስ እንጠን ያሉ ጽንሃ ይዘው በእግዚአብሔር ፊት ያጠኑ ግን በለምፅ የተመቱ ነበሩ መልካቸው የተበላሸባቸው ንጉሱም ቤተ ክነት ካማረው ቤተ ክነቱም ቤተ መንግስት ካማረው አስቸጋሪ ነው ሁሉ በቦታው ሲሆን ነው መልካም እነ ምናሴ ልጆቻቸውን በእሳት ያሳለፉ ሟርተኞች የእስራኤል ነገስታት እነ አካብ በሴት ምክር በሚስት ምክር የተነዱ ለእስራኤል መካድ ምክንያት የሆኑ የጠፉ እስራኤል ነበሩ ከነቢያት የጠፉ ነበሩ ኢሳይያስ የጠፋ ነበረ እግዚአብሔር አገኘው ኦዚያንን በሞተበት አመት እግዚአብሔር ከፍ ባለ በረጅም ዙፋን ለማን ተገለጠ መልሱልኝ ለኢሳይያስ ምን መሰላችሁ ኦዚያን ሞተ እኔ ግን አለሁ እያለው ነው ኦዚያንን ፈርቶ የነቢይነት ጸጋውን ወጥ አድርጎ ተቀምጦ ነበረ ንጉሱ የሚያጥን ከሆነ እዛ ቦታ ስንገናኝ እንገፋፋለን ብሎ ቤቱ ተቀምጦ ነበረ ኦዚያንስ የሞት እግዚአብሔር ተገለጠለት እሱ ሞተ እኔ ግን አለሁ አለው እና ዮናስ የተሰደዱ ነበሩ እግዚአብሔር ሲያዛቸው እኛ ለዚህ ህዝብ አንናገርም ብለው የተሰደዱ ነበሩ ከሐዋርያት የጠፉ ነበሩ እነ ጴጥሮስ እነ ጳውሎስ እነሱ ተመለሱ እነ ይሁዳ እነ ዴማስ ግን ቀሩ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ምን ማለት ነው የኔ አገልግሎት የሚከልለው ምድር እስራኤልን ብቻ ነው በትምህርቴ እስራኤልን በሞቴ አለምን አገለግላለሁ ማለቱ ነው እርሷ ግን መታ ጌታ ሆይ እርዳኝ እያለ የሰገደችለት ልባርጉ የልቡን ታውቃለች የልቧን ያውቃል ደስ አይልም የልቡን ታውቃለች የልቧንም ያውቃል የልቡን አይተወኝም የልቧን ያውቃል አትመለስም እግዚአብሔር አይመለሱም ብሎ ይተማመንብን ይሆን ማስተማር የፈለገው ደቀ መዛሙርቱን ነበረ ደቀ መዛሙርቱን እያለማመደ ነበር አህዛብን እንዴት እንደሚያገለግሉ እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣ አይገባም አለ ከዝምታው መልሱ ከባድ ነው አይደለም እርሷም አሁን ጌታ ቡችሎችም እኮ ከጌቶቻቸው ማየድ የወደቀውን ፍርፋሪ ይበላሉ አለችው አሁን እንዳልከኝ ምንድነኝ ውሻ ነኝ አሁን ስትል የእስራኤልን ልጅነት የእሷን ቡችላነት ተቀብላለች ስለዚህ በጌታ አነጋገር ልጅሽ ብቻ ሳይሆን አንቺን ፈውስ ያስፈልግሻል እያላት ነው ያለው ልጅሽ በስጋ ነው ሳትወድ በግድ የያዛት ጋኔ ናለ አንቺ ወደሽ የምታመልክ ጣቦት አለ ሁለታችሁን ፈውስ ያስፈልጋችኋል እግዚአብሔር ይመስገን ለአስተማሚም ፈውስ አለው እስከዚህ ድረስ ጌታ ዝም ባይላት ኖሮ እንዲላለ ንሳ ውሻ ነኝ ለሚል ንሳ አትበቃም ነበረ ዝምታውን መልሱም ከባድ ይመስላል ግን ምህረት አገኘች ጌታ የእምነቷን መጠን እንድታወጣው ፈልጓል አንዳንዴ ዝም የሚለን የእምነታችን መጠን እንዲወጣ ነው እሳቱ ሲነድም ማጠፋው የእምነታችን መጠን እንዲወጣ ነው ብዙ ስናምን ብዙ ክብሩ ይገለጣል የእስራኤልን ልጅነት ተቀበለቻለን አዎን አለቻ ቢንቋትም የእግዚአብሔር ልጆች መሆኗን ተቀበለች ይሄ በሁለት ትልቅ ነገር ነው በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ምንድን ነው ታላቅ ነው ውበትሽ ታላቅ ነው እንደ ዛሬ ሴቶች ውበት ነው የሚፈልጉት የሚበልጠው ግን እምነት ነው እግዚአብሔር የሚያየው ውበት እሱ እምነት ይባላል ይሄማ አፈር የሚበላው ነው አፈር የሚበላው ነው ምን አፍንጫ ቢሰለከክም ዋነኛ ተግባሩ እግዚአብሔር የፈጠሩ ለማሽተት ነው ለማሽተት አይን ምንም ቢጎላም ቢያንስም እንደውም ትልልቆ አያይም አላማው ማየት ነው ከዛ ውጭ ጣኦት የምንፈጥረው በላያችን ለእኛ ውነን ራስን የማስመለክ ፕሮግራም እኮ ነው የቆንጆ ነኝ ምንድን ማለት አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ሽውንልሽ አላት ልጇም ከዚያች ሰዓት ጀምሮ ዳነች ክብር ምስጋና ለእግዚአብሔር ይሆኑ ከዚ ሰዓት ጀምሮ ጋኔንም ድምፅ አለው ጌታ ሲናገር ድንጋይም ድምፅ አለው እሱ ጆሮ አለው ጋኔንም ጆሮ አለው ጌታ ሲናገር ድንጋይም ጆሮ አለው እሱ ሲናገር ለእርሱ የማይገዛ ክፉ የለም በአዲስ ኪዳን ሁለት ሰዎች በምነታቸው ተደንቀዋል ሁለቱም አህዛብ ናቸው አንደኛ ሮማዊው መቷለቃ ሁለተኛዊቱ ከነናይቷ ሴት ማቴዎስ 8 ና ማቴዎስ 15 ላይ ነው ያሉት ጌታ በተግሳጽ ውስጥ ፍቅር በቁጣ ውስጥ ምህረት አለው እየገሰጻት ፍቅርን እየቀጣት ምህረትን ይሰጣት ነበራል እምነቷ ምንድን ነው እሱን እናትትና እንፈጽም ሁሉን አቶ ክርስቶስን ማትረፍ ይቺ ሴት ወደ ጌታ ስትመጣ ወገኖቿን አይሁድም አይቀበሏትም ወገኖቿ እንዴት ወደ አይሁዳዊ ሄደች ይላሉ አይሁዳውያን ደግሞ እንዴት ሆና ይላሉ ግን ከአይሁድም ከአሕዛብም ለመሆን አይደለም የክርስቶስ ለመሆን ፈለገች እምነት ስጋትን መጣስ አለበት ስጋት ካላችሁ አላመናችሁም ሁለተኛ የልጇ በሽታ የኔ ኃጢአት ውጤት ነው ብላ ታስብ ነበረ ተነሳሂ ልብ ነበራት ይህም እምነት ነው እምነት ነው አገር የሚባለው እኮ በደልን የሚል ስለጠፋ ነው ሁሉም ሰው አልበደልም ትክክለኞች ነን ብሎ ስለሚያስብ ነው ሶስተኛ ይሉኝታን ያሸነፈ እምነት ነበራት ሳልቀበል አልመለስም ብላ ወታለች እምነታችን ይሉኝታን ማሸነፍ አለበት አራተኛ ትዕግስተኛ ነበረች ቢዘገይም ቢቆጣም ይሰጠኛል በእውነትም የእግዚአብሔር ተግሳጹ ቁጣው ራሱ ከፍቅሩ ነው የሚወጣው ከፍቅሩ ነው የሚወጣው በጣም የሚዋደዱ በጣም እንደው ልስልስ ያሉ ንግግሮች አለም ሲነጋገሩ የምታዩት ቁጣ ቁጣ የሚመስል ንግግር ነው የሚነጋገሩት የሚዋደዱ ያን ያህል የዚህ ቋንቋ ፍሰታቸው ብዙ ጥሩ አይደለም ግን ሰላም አላቸው ግን ፍቅር አላቸው ግን መተሳሰብ አላቸው ፍቅር ከቋንቋ በላይ ነው አምስተኛ ስትናቅ አትሰጋም ነበረ ይህም እምነት ነው አይደለም ለምን ክርስቶስ የሚሰጠኝ ከምናቀው በላይ ነው ከንቀቴ በላይ ነው ብላ ነበረ ምክንያቱም እሱ ያከበረው ማን ያወርደዋል? ስድስተኛ ትውት ማንነት ነበራት በአደባባይ ተናዛለች አዎን ጌታ ኦይ ውሻ ነኝ አለች ይሄ በታችነት ስሜት እንዳይመስላችሁ ንሳ እንደዛ አይደለም የመንፈስ ልዕልና ነው የሆኑትን በእግዚአብሔር ምረት መቀበል ነው ንስሐ ማለት የሆንኩትን በጌታዬ ምህረት መቀበል ራሴን በክርስቶስ ምህረት ማየት ነው ሰባተኛ የአምልኮ ልብ ነበራት ሰግዳለታለች ምን እንማራለን ቶሎ ቶሎ ብንፈጽመው የሌሎች ህመም የራሳችን ሆኖ ቢሰማን መልካም ነው የታመመች ልጇነች ግን እኔን ማረኝ እያለች ነው ክፉ ስታዩ ክፉ ስትሰሙ እየተቀጣችሁም ነው እኔን ማረኝ ማለት ይገባል ሰው ሞተ ተብሎ ስንሰማ ያንን ቅቡ ነገር ስናይ እኛም እየተቀጣን ነው ያኛው በስጋ እኛ በአይምሮ እየሞትን ነው ማረኝ ማለት ይገባል የሌላው ህመም ሊሰማን ይገባል ሁለተኛ ምህረቱን መናፈቅ ይገባናል የእግዚአብሔር ምህረት የዚችን አለም ጣር የሰው ልጆችን መከራ ገደብ የሚሰጠው ነው ምህረቱን መናፈቅ አለብን ሶስተኛ የንስሐ ልብ መያዝ አለብን አጥፍቻ ያለውን መለማመድ አለብን ይቅር በለኝን መለማመድ አለብን ትልቁ የልበ ተራራነታችን ይሄ ነው የንስሐ ልብ የለንም የጸጸት ልብ የለንም አጥፍቻ ያለው ከምንል ይሄ ደግሞ ወገኖቼ የልምምድ ብቻ እንዳይመስላችሁ በደማችን ውስጥ ይቅርታ አንወድም ይህን ከፈለጋችሁ ወደ ቤት ተመልሳችሁ የሁለት አመቱን ልጅ ይቅርታ በል ብትሉት ይተናነቀዋል ሳግ እየያዘው ሊሞት ይላል በቃ በቃ ይባላል በቃ በቃ ይቅርታ አንወድም ገና ከህፃንነታችን በደም የወረሰው ነው አራተኛ የአምልኮ ልብ ያስፈልገናል በመጨረሻው ዘመን የአምልኮ መልክ ያላቸው ይኖራሉ መጽሐፉ ይናገራል የአምልኮ ልብ ያላቸው ናቸው የሚጠፉት ልቡ እግዚአብሔር የሚገኘው በልብ አሰሳ ነው በልብ ፍለጋ ነው ልባውያን መሆን ይገባናል ለአምላካችን ለእግዚአብሔር ምስጋና ይሆን ከነናዊቷን ሴት የረዳ ዛሬም ብዙ የሚያለቅሱ እናቶቻችንን በአደባባይ የሚያለቅሱትን በቤት የሚያለቅሱትን እናቶቻችንን እንባቸውን በእውነት ያብስልን አቤቱ አምላካችን ሆይ እናመሰግንሃለን ስለ ቸርነት ስለ ምህረት ስለ ይቅርታ የሆነው ሁሉ ሆኗል ክብር ምስጋና ላአንተ ይሁን አቤቱ ሆይ ገበታውን ደግሞ ነፍሳችን የምትጠግብበት ከአንተ የምንባረክበት አርነት የምንወጣበት በእውነት ወደ አንተ የምንደርስበት የቃል ገበት አድርግልን ስለ ቸርነት ጌታዊ ዛሬም የተጨነቁ ብዙዎች ናቸው በአደባባይ የሚጮሁ ገበናቸውን አደባባይ ያወጡ ብዙ መከረኞች ብዙ ምንዱባን ዛሬም አሉ መዳን ይሁንላቸው ጌታ ሆይ አንተ ጋ ደርሶ ያቃተ ችግር ምንድን ነው አንተ ጋ መጥቶ የከበደ ተራራ ምንድን ነው አቤቱ በስምህ ደልድለው አማኑኤል ኢየሱስ ያህዌ ክርስቶስ አዶናይ በተባለው ስምህ አቤቱ ተራራውን ሁሉ ደልድለው ፍጥረት ሁሉ በአንተ እንዲያርፍ የተቋጠረበት ሁሉ ዛሬ በአንተ እንዲፈታለት እንጸልያለን ስለ ሁሉም እናመሰግንሃለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም። لازل امين, أمين.